አባይ ቲቪ የኢትዮጵያ ምርት ሰላም ጤና ይስጥልን በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን ያብኑ ሊቀመንበር ዶክተር በለጠ ሞላ አብን የዘመናችን የፖለቲካ ክስተት ነው ሲሉ መግለጻቸውን እንዲሁም በደቡብ ክልል 4155 ህገወጥ የሰራተኞች ቅጥር ተሰረዘ የሚለውንና በህገወጥ ደላሎች ከሀገር ለመውጣት ሞክረዋል የተባሉ ከ100 በላይ ሰዎች መያዛቸውን የተመለከቱ መረጃዎችን በዝርዝር ይዘናል እናስደምጣችኋለን። በተጨማሪም በጋሞ ዞን ቦንጌ በሁለት ህንጻ ቤተክርስቲያን እና ምዕመናን ላይ ጥቃት መፈጸሙ አገልጋይ ካህናቱ መናገራቸውንና እንዴትና በማን ተፈጸመ የሚለውን እንዲሁም 5 የትግራይ ቴሌቪዥን ጋዜጠኞች ከጠላት ጋር ተባብራቸዋል ተብለው መታሰራቸውንና በሃናን መሐመድ ግድያ የተጠረጠረው ግለሰብ ባቀረበው የዋስትና ጥያቄ ፍርድ ቤቱ ብይን ለመስጠት ቀጠሮ መስጠቱን እንዲሁም በአዲስ አበባ ኢድ አልፈጥር በዓል በፈነዳው አስለቃሽ ጭስ ቦምብ ምክንያት በቁጥጥር ስር የዋለው ኮንስታብል አምቡላ ኦቴ ላይ የተጀመረው ምርመራ ተጠናቀቀ ወይስ የሚሉትን ጨምሮ ጋዜጠኛ በቃሉ አላምረው በተጠረጠረበት የወንጀል ጉዳይ ፖሊስ አስተያየት እንዲሰጥበት መታዘዙን የተመለከቱ ዘገባዎችን በዝርዝር የምናስደምጣችሁ ይሆናል። አብራችሁን ቆዩም። የተወደዳችሁ ተመልካቾቻችን አሁን የደረሰን መረጃ አለ። በቅድሚያ እሱን እናቀርባለን። ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና እንዲወጡ ፍርድ ቤት ወሰነ። የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት የብርጋዴር ጀነራል ተፈራ ማሞ የዋስትና ጥያቄ ላይ ብይን ለመስጠት ተሰይሟል። በዚህም ፍርድ ቤቱ የግራ ቀኙን ክርክር ተመልክቶ ዋስትና የሚከለከል ሆኖ ስላላገኘው በ30 ሺህ ብር ዋስትና እንዲወጡ ትዕዛዝ መስጠቱን ከፍርድ ቤቱ ያገኘነው መረጃ ያመለክታል። የአብኑ ሊቀመንበር ዶክተር በለጠ ሞላ አብን የዘመናችን የፖለቲካ ክስተት ነው ሲሉ ገለጹ። የአማራ ብሔራዊ ንቅናቄ አብን የአማራ ሕዝብ አማራጭ ብሔራዊ የፖለቲካ ንቅናቄ ነው በሚል ከዛሬ 4 ዓመት በፊት መመስረቱ የሚታወስ ነው። የድርጅቱን የምስረታ 4ኛ ዓመት በማስመልከት ታዲያ የድርጅቱ ከፍተኛ አመራሮች ስለ ንቅናቄው የግል አስተያየታቸውን በመስጠት ላይ ይገኛሉ። ይህንን በማስመልከትም በዛሬው ዕለት የአብኑ ሊቀመንበር ዶክተር በለጠ ሞላ አብን አስደናቂው የዘመናችን የፖለቲካ ክስተት ሆኖ በኢትዮጵያ የፖለቲካ መድረክ ላይ በጉልህ የሚታይ አገር አቀፍ ንቅናቄ ለመሆኑ ሁሉም ምስክር ነው ሲሉ በማህበራዊ ትስስር ገጻቸው ላይ ያስፍረዋል። ሊቀመንበሩ አክለውም ፈተና የትም አለ፣ መፈተን ሁሉም አገር ሞልቷል፣ ሁሌም ይኖራል ሲሉ የገለጹም ሲሆን አብን የገጠመውን ፈተና አልፎ በህዳሴ ወደ ከፍታ እንደሚወጣ አረጋግጥላችኋለሁ ሲሉም ማረጋገጫ ያሉትን ሀሳብ አንጸባርቀዋል። ከፊት ያለን ሰዎች ኃላፊነት ሲሰጠንና ስንወስድ በአንድም ሆነ በሌላ መልኩ ምክንያት ብዙ ድንጋይ ሊወረወርብን፣ ልንወገር፣ ብዙ ልንባል ይጠበቃል ሲሉ የገለጹት የንቅናቄው ሊቀመንበሩ ዶክተር በለጠ ሞላ ይህን ሁሉ መቻል ደግሞ ከኛ ይጠበቃል ሲሉ አክለዋል። እርግማኑን ሁሉ ወስደን ለድርጅት ህልውና መቀጠል ሲባል ጠንክረን ቆመን እዚህ ደርሰናል በማለት የገለጹት ሊቀመንበሩ በዚህ ሂደት ውስጥ ብዙ የተቀየሙና ያኮረፉ ወንድሞች ይኖራሉ አሉም፣ ነገ ሁላችንም ወደ ልካችን እንመለሳለን፣ ያኔም የዳግም ህዳሴ ሂደት ይሆናል ሲሉ ያላቸውን እምነት ባሰፈሩ ጽሁፋቸው አክለው አብራርተዋል። በመጨረሻም ያብን ሊቀመንበሩ ዶክተር በለጠ ሞላ ለንቅናቄያችን አባላት፣ በየደረጃው ያላችሁ የአመራሮችና ደጋፊዎች እንኳን ለድርጅታችን 4ኛ ዓመት ምስረታ አደረሳችሁ ሲሉ እንኳን አደረሳችሁ መልእክታቸውን አስተላልፈዋል። በትናንትናው ዕለት የአብን ከፍተኛ አመራርና የፓርላማ አባሉ አቶ ክርስቲያን ታደለ ለመላው የአብን አመራሮች አባላትና ደጋፊዎች የእንኳን አደረሳችሁ መልእክት በማስተላለፍ ፍትህ፣ ነጻነትና እኩልነትን መለያ ቀለማት ያደረገውን ንቅናቄያችን አብን የመጪው ዘመን የኢትዮጵያ ዲሞክራሲ አምበል ሆኖ እንዲወጣ በጎ ሚናችሁን ስትወጡ የነበራችሁ ሁሉ ለእስካሁኑ ድጋፋችሁ ምስጋና እያቀረብ በቀጣይም የተጠናከረ አለኝታነታችሁን እንዳይለየን አደራ ማለት እፈልጋለሁ ሲሉ መልእክት አስተላልፎ ነበርም። በደቡብ ክልል 4155 ህገወጥ የሰራተኞች ቁጥር ተሰረዘ። በደቡብ ክልል 4155 ህገወጥ የሰራተኛ ቁጥር ዝውውር ምደባና የደሞዝ ማስተካከያ መሰረዙን የክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል። የቢሮው ኃላፊ አቶ ዘይኔ ቢልካ እንደገለጹት በመጠናቀቅ ላይ ባለ በ2014 ዓ.ም በጀት ዓመት የ25990 የክልሉ የመንግስት ሰራተኞች ፋይል ተመርምሮ 4155 ህገወጥ የቅጥር ዝውውር ምደባና የደሞዝ ማስተካከያ ስራዎች መሰረዛቸው ነው የተገለጸው። በተደረገው የሰራተኞች ፋይል ማጣራት ከ614 በላይ ሰራተኞች በሐሰተኛ የትምህርትና የብቃት ማረጋገጫ ሰነድ ተመርምሮ ቅጥራቸው መሰረዙን ኃላፊው ጠቁመዋል። በበጀት ዓመቱ በአሰራር ችግሮች ሊባክን የነበረ 82,887,682 ብር ማዳን መቻሉን ነው አቶ ዘይኔ የገለጹት። የሰራተኛው የአገልግሎት አሰጣጥና የመልካም አስተዳደር ስራዎች እንዲሻሻሉ ጠንካራ ድጋፍና ክትትል መደረጉን ኃላፊው መናገራቸውንም ደቡብ ሬዲዮና ቴሌቪዥን ድርጅት ዘግቧል።
በህገወጥ ደላሎች ከሀገር ለመውጣት ሞክረዋል የተባሉ ከ100 በላይ ሰዎች ተያዙ። በማዕከላዊ ጎንደር ከተማ አስተዳደር በህገወጥ ደላሎች ከሀገር ሊወጡ ነበር የተባሉ ከ100 በላይ ሰዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። በከተማ አስተዳደሩ የ3ኛ ፖሊስ ጣቢያ አዛዥ ኮማንደር ደሳለኝ አበራ እንደገለጹት ህገወጥ የሰው አዘዋዋሪዎቹ ከተማዋ ለሱዳን ያላትን ቅርበት ለመጠቀም ከተለያዩ የሀገሪቱ ክፍሎች ወጣቶችን ከሀገር እናስወጣቸዋለን ብለው በማታለል ያመጣሉ ሲሉ ገልጸዋል። ሱዳን ድረስ በተለያየ መንገድ እስከሚያሻግሯቸውም ለዚህ ዓላማ በተከራዩቸው ቤቶች ሰብአዊ መብታቸውን በመክፈፍ አጉረው እንደሚያቆዩም ነው የጠቆሙት። ዛሬም ከተለያዩ የሀገሪቱ ክፍሎችና ከኤርትራ ወደ ዱባይ እናሻግራቸዋለን በሚል የሰበሰቧቸውን ወጣቶች በአንድ ቤት ውስጥ አስቀምጠው ብር አምጡ በሚል በሚያሰቃዩበት ወቅት አንደኛዋ ወጣት በማምለጥ ለፖሊስ በሰጠችው ጥቆማ 97 ሴትና 14 ወንድ ወጣቶችን ፖሊስ መያዙን ተናግረዋል። ወጣቶቹ በመንግስት ወጪ ከሀገር ትወጣላችሁ በሚል አታለው እንዳመጧቸው ጠቅሰው ጎንደር ከደረሱ በኋላ ግን ከሰዎች ጋር እንዳይገናኙ በማድረግ ከቤተሰቦቻቸው እንዲያመጡ ሲያስገድዷቸው እንደነበርም ጠቁመዋል። ብር ላልተላከላቸውም ድብደባ ይፈጽምባቸው እንደነበር ያነሱት ወጣቶቹ ለአንድ ወር ያክል አሰቃቂ ድርጊት ተፈጽሞብናል ብለዋል። ድርጊት ፈጻሚዎችን በቁጥጥር ስር ለመዋል የከተማ አስተዳደሩ ህገወጥ መከላከል ግብረ ኃይል እየሰራ መሆኑን የሚያነሱት ኮማንደር ደሳለኝ ወጣቶችን ወደ ቀያቸው ለመመለስም እንቅስቃሴ መጀመራቸውን ገልጸዋል። በዚህ ወር በተመሳሳይ ሁኔታ ውስጥ የነበሩ 150 ወጣቶችን ወደ ቤተሰቦቻቸው መመለሳቸውንና 6 በዚህ ተግባር ተሳትፈዋል የተባሉ ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑንም ነው ኃላፊው ጨምረው የገለጹት። በጋሞ ዞን ቦንጌ በሁለት ህንጻ ቤተክርስቲያንና ምዕመናን ላይ ጥቃት መፈጸሙ ተገለጸ። ሰኔ 14 ቀን 2014 ዓ.ም በጋሞ ዞን ቦንጌ ወረዳ የሚገኘው የጮሻ ቅዱስ ሚካኤልና ቅዱስ ሩፋኤል ህንጻ ቤተክርስቲያንና ምዕመናን ላይ ጥቃት መፈጸሙ ተገልጿል። በቤተክርስቲያናት የሚገኙ ካህናትና ምዕመናን እንደገለጹት የችግሩ መነሻ ከቤተክርስቲያኑ አውደ ምሕረት 30 ሜትር የማይሞላ ርቀት ላይ አንዳንድ የፕሮቴስታንት እምነት ተከታዮች የለቅሶ ስነ ስርዓት እናደርጋለን በማለታቸው ነው ብለዋል። ነገር ግን ጥቃት አድራሾቹ አምልኳቸውንም ሆነ የለቅሶ ስነ ስርዓታቸውን የሚያደርጉበት የራሳቸው የሆነ ቦታ እያላቸው ቦታው ለኦርቶዶክስ ቤተክርስቲያን ለምን ተሰጠ በሚል ሆነ ብለው እንደመጡ ምዕመናኑ ገልጸዋል። በዚህም የተነሳ ቤተክርስቲያኑን እናፈርሳለን በማለት ድንጋይ የወረወሩ ሲሆን ድምፅ አልባ የሆኑ መሳሪያዎችን ወይም ገጀራና የመሳሰሉትን በመጠቀም በአገልጋይ ዲያቆናትና በአካባቢው ምዕመናን ላይ አካላዊ ጉዳት ማድረሳቸውን የመረጃ ምንጮቻችን ነግረውናል። አያይዘውም የጸጥታ አካላትን ጨምሮ የመንግስት አስተዳደር ላይ ያሉ ኃላፊዎች ችግሩን ለመፍታት ያደረጉት እንቅስቃሴ አለመኖሩንና አብዛኞቹ ከጥቃት አድራሽ ፕሮቴስታንቶች ጎን በመቆማቸው ትክክለኛ ፍትህ ማጣታቸው ገልጸውልናል ሲል ከማኅበረ ቅዱሳን የፌስቡክ ገጽ ያገኘነው መረጃ ያመለክታል። አምስት የትግራይ ቴሌቪዥን ጋዜጠኞች ከጠላት ጋር ተባብራችኋል ተብለው ታሰሩ። ስለ ጉዳዩ ለአሜሪካ ድምፅ የተናገሩት የሀብን ሀለፎም ጠበቃ ደንበኛቸው ከጠላት ጋር ተባብረሃል ተብሎ እንደታሰረ የገለጹ ሲሆን ጠላት የተባለው ብልጽግና ፓርቲ ሊሆን እንደሚችል ጠቁመዋል። ከታሳሪዎቹ መካከል ተሾመ ጣማለው፣ ምስጋና ስዩም እና ኃይለ ሚካኤል ገሰሰ 12 ቀናት በእስር ማሳለፋቸው ሲነገር፣ ዳዊት መኮንን ደግሞ 5 ቀናት በእስር ቤት መቆየቱ ተገልጿል። በእነዚህ ጋዜጠኞች ላይ እስካሁን ድረስ አቃቤ ሕግ ክስ እንዳልመሰረተባቸው ነው የተገለጸው። ሆኖም የመቀሌ ከተማ አቃቤ ሕግ ጽህፈት ቤት ኃላፊ አቶ አዲስ ገብረስላሴ ግለሰቦቹ የታሰሩት በጋዜጠኝነት ሙያቸው ምክንያት ሳይሆን ከሙያው ውጪ በወንጀል ተጠርጥረው ነው ብለዋል። በሃናን መሐመድ ግድያ የተጠረጠረው ግለሰብ ባቀረበው የዋስትና ጥያቄ ፍርድ ቤቱ ብይን ለመስጠት ቀን ቆረጠም። ከ8ኛ ፎቅ ላይ ወድቃ ህይወቱ አልፏል በተባለችው በሃናን መሐመድ የግድያ ወንጀል የተጠረጠረው ከድር ሐሰን የጅማ ከተማ አስተዳዳሪ በመሆኔ በርካታ ስራዎች ስላሉብኝ ዋስትና ይፈቀድልኝ ሲል ፍርድ ቤቱን ጠይቋል። ተጠርጣሪው ከድር ሐሰን ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ከጠበቃ ጋር ቀርበው ጉዳዩ ታይቷል። መርማሪ ፖሊስ በግንቦት 22 ቀን በተሰጠው ተጨማሪ የምርመራ ጊዜ ጅማ በመሄድ ሟች ከተቀበረችበት አስክሬኗ ወጥቶ ምርመራ ተደርጎ የአስክሬን የምርመራ ውጤት ማምጣቱን ፖሊስ ለችሎቱ ተናግሯል። ሟች ግንባሯ ላይ በጥይት ተመታለች ተብሎ የቀረበ መረጃ መኖሩን የገለጸው ፖሊስ በአስክሬን ውጤት ላይ የባለሙያ ማብራሪያ ጠይቆ እየተጠባበቀ መሆኑን አብራርቷል። በተጨማሪም ተጠርጣሪው ሃናን መሐመድ ህይወቷ ባለፈበት ሰዓት ወደ ጅማ ለመሄድ ኤርፖርት ነበርኩ ብሎ የሰጠውን ቃል ለማረጋገጥ ለኢትዮጵያ አየር መንገድ ደብዳቤ መላኩንም ገልጿል። ተጠርጣሪው ከሟች ሃናን ጋር በሆቴል ክፍላቸው ውስጥ ሲጨቃጨቁ እንደነበር ለክፍለ ከተማ ፖሊስ ጣቢያ ቃሉን የሰጠ ምስክር መኖሩን የገለጸው መርማሪው ይህ ምስክር በአሁኑ ወቅት ህንድ ሀገር መሆኑን ተከትሎ በዝርዝር ቃሉን እንዲሰጥ ተጠርቶ እየተጠበቀ መሆኑን አስረድቷል። ምርመራውን አጠናቆ ለመቅረብና የምርመራ መዝገቡን ለአቃቤ ሕግ ሰጥቶ ለማስወሰን ጊዜ እንደሚያስፈልገው ገልጾ ተጨማሪ 14 ቀን እንዲሰጠው ጠይቋል። ከሟች ጋር በሆቴል ውስጥ ሰላማዊ እንደነበሩ ጠቅሶ በዚህ ጉዳይ ላይ የሆቴል ሰራተኞችን ማናገርና ለማረጋገጫ ተንቀሳቃሽ ምስል ማየት ተከሳሹ ገልጿል። ጉዳዩን የተከታተለው ፍርድ ቤቱም የምርመራ መዝገቡን እንዲቀርብ በማዘዝ መዝገቡን ተመልክቶ ብይን ለመስጠት ለሰኔ 6 ቀን 2014 ዓ.ም ተጨማሪ
ቀናትን ለፖሊስ ፈቅዷል። በሌላ የችሎት ዜና በአዲስ አበባ ኢዳል ፍጥር ባል ላይ በፈነዳው አስለቃሽ ጭስ ቦምብ ምክንያት በቁጥጥር ስር የዋለው ኮንስታብል አምቡላ ኦቴ ላይ የተጀመረው ምርመራ ተጠናቆ እንዲቀርብ የአስር ቀን የጊዜ ቀጠሮ ለፖሊስ ተሰጥቷል። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኦቴ ለአራተኛ ጊዜ በፌዴራል የመጀመሪያ ደረጃ አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በግንቦት 23 ቀን በነበረ ቀጠሮ በተሰጠው የአስር ቀን የምርመራ ጊዜ የሰራውን ስራ አቅርቧል። በአዲስ አበባ በመስቀል አደባባይ አካባቢ ለኢዳል ፈጥር በዓል በተሰበሰቡ ሰዎች መካከል ከፈነዳው አስለቃሽ ጭስ ቦምብ ጋር በተያያዘ የሁለት ምስክር ቃል መቀበሉን መርማሪ ፖሊስ ለጊዜ ቀጠሮ ችሎቱ አስረድቷል። በተጠርጣሪው እጅ ላይ የነበረ የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ቢሮ ልኮ ውጤት እየተጠባበቀ መሆኑን የጠቀሰው ፖሊስ ቀሪ የአንድ ሰው የምስክርነት ቃል ለመቀበል እንደሚቀረው በማብራራት የቴክኒክ ምርመራ ውጤት ለማምጣትና ቀሪ ማስረጃ ለመሰብሰብ የ14 ቀን የጊዜ ቀጠሮ እንዲሰጠውም ጠይቋል። ተጠርጣሪው ኮንስታብል አምቡላ በበኩሉ እስካሁን ለምርመራ ተብሎ የተሰጠው ጊዜ በቂ በመሆኑ ጠቅሶ ምንም ወንጀል ባልሰራውበት ሁኔታ መታሰር አግባብ አይደለም ሲል ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። ፍርድ ቤቱም የተጀመረው ምርመራ ተጠናቆ እንዲቀርብ ለፖሊስ 10 ተጨማሪ ቀናትን ፈቅዷል። አሁንም በሌላ የችሎት ዜና ጋዜጠኛ በቃሉ አላመረው በተጠረጠረበት የወንጀል ጉዳይ ፖሊስ አስተያየት እንዲሰጥ ታዟል። ጋዜጠኛ በቃሉ የተጠረጠረበት ውከትና ብጥብጥ ማስነሳት ወንጀል በመገናኛ ብዙሃን አዋጅ መሸፈን አለበት ወይስ የለበትም በሚለው መከራከሪያ ነጥብ ላይ ፖሊስ አስተያየቱን እንዲሰጥ ነው የታዘዘው። ትዕዛዙን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዳኛ ጉዳዩን በጽህፈት ቤት ተመልክቶ ነው። በጽህፈት ቤቱ ጉዳዩን የተመለከቱት ዳኛ በበኩላቸው በመገናኛ ብዙሃን አዋጅ መሰረት ነው መታየት ያለበት ብላችሁ ባቀረባችሁት መከራከሪያ ሀሳብ ላይ ፖሊስ በግንቦት 9 ቀን በነበረ ቀጠሮ ፖሊስ አስተያየት እንዲሰጥበት ታዞ አስተያየት ባልተሰጠበት ሁኔታ ፍርድ ቤቱ ብይን ሊሰጥ እንደማይችል ተብራርቷል። ጋዜጠኛው የተጠረጠረበት ወንጀል በአዋጁ መሸፈን አለበት ወይስ የለበትም በሚለው ጉዳይ ላይ ፖሊስ አስተያየት እንዲሰጥበት ፍርድ ቤቱ የአምስት ቀን ተጨማሪ ጊዜ ሰጥቷል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩትዩብ ቻናላችን ደግሞ በእንግሊዝኛው ጽሑፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።